ሻሻውቱ የለንም። እንኳን ደስ ያለሻል ምዬ። እንዴት ነው በኋላ ነው ጸለሽው? እንዴዚህ ባንድ ቀን ከቻለው ያንቺ ጸሎት አጥጧቱ ታለምሶ ከሰዓት በካኪ ይፈልጋት ይዟል ውበቷን አምላኪ። አንቺ ልጅ ዮሪ ሰራሽ ወንጀል አለ ደግሜ ሳምሽ ውሻ ይሳብ። ይሄ የመንግስት ቤት መስሏል። ደባል ሆኜ ወርሳለሁ ብላ ከሆነ ንገራት። እንደው ዝም ብለህ በጣፋጭ አንደበት ፍቅር እየደራ ሳቅ የሚያስጎደጉድ ይወራል ፉገራ። ዘሪሁን አስማማው፣ አለማየሁ በላይነ፣ ህይወት ጌታሁን፣ አስራት ታደሰ፣ ቲና ገብረ አምላክና ሌሎችም ተውነውበታል። ፖሊስ ልቀመጥ ምን ነው ትሽመጣል? ሁለተኛ አልታገኘኝ እንዳትሞክር። አባቱ ለእውነት ኖሮ ለእውነት ነው የሞተው። አህያን አህያ ማለት መልመድ። ስለዚህ እዳር ላይ ለቆመ ምን ቢያስቅ ለሚያዩ ይሙላለት የልቡ ሚስኪን ባለጋ። ግብር ከፍለን ባሰራነው መንገድ ደረትን ገልብጠስ ትንሽ አታፍራ ባለጋር።